ባህር ዳር ዩኒቨርሲቲ በትግራይ ክልል ባሉ ዩኒቨርሲቲዎች ትምህርታቸው ተቋርጦ የነበሩ ተማሪዎችን እንዲያጠናቅቁ አደረገ። አሸባሪው ትህነግ በከፈተው ጦርነት ምክንያት ከአዲግራት፣ አክሱምና መቀሌ ዩኒቨርሲቲ ትምህርታቸው ተቋርጦባቸው የነበሩና ትምህርት ሚኒስቴር በባህር ዳር ዩኒቨርሲቲ ከመደባቸው 877 ተማሪዎች መካከል 417ቶቹ ቀሬ አንድ ኮርስ በማስተማር ለዲግሪ መርሃ ግብሩ ብቁ አድርጓቸዋል። ተማሪዎች በጦርነት የደረሱ ውድመቶችን እንደገና መልሶ ለመገንባት በሚደረገው ጥረት ለልማት እንዲነሱ የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ ተናግረዋል። ዛሬም አገራችን ከጀርባም ከፊት ለፊትም ሆነው ወረራና ክደት የፈጸሙብንን ድል አድርጋ የእድገት ጉዞዋን ስትጀምር በጦርነት የደረሱ ውድመቶችን እንደገና ለመገንባት ምን ያህል የተማረ የሰው ኃይልና ጊዜ እንደሚያስፈልግ የተጠና ሲሆን ይህን ጥናት ክልሉ አስጠንቷል። በነገራችን ላይ በተማረ ትኩስ ኃይል ለሚደረገው የአገር ግንባታ የመልሶ ግንባታ ማለት ነው፣ ራስን ለልማት ማዘጋጀት እንዳለባችሁ ማሳሰብ እወዳለሁ። በተሰማራችሁበት መስክ የአገልጋይነት መንፈስ ተከትላችሁ ስሩ ብቻ ልላችሁም ያሉት ዶክተር ፍሬው ኢትዮጵያን ለችግር የዳረጋትን ጉዳይና የጠፋባትን የመፍትሄ ቁልፍ በመፈለግና የመፍትሄ አካል በመሆን ለችግሩ እልባት እንድትሰጡ ሲሉም አሳስበዋል። አደራ የምላችሁ በተማራችሁ ትምህርት፣ እውቀትና ክህሎት የአገልጋይነት እሴትን ተላብሳችሁ አገልግሉ ብቻ አይደለም፣ ይህ ደሞዝ ለማግኘት ለመኖር ማድረግ ያለባችሁ ግዴታ ነውና ህዝባችን ፖለቲከኞቻችንን ጨምሮ የጠፋበትን ቁልፍ ውል ቋጠሮ በማግኘት አገሪቱ ወደ ክብር ማማዋ ከፍ ትል ዘንድ ህዝቦቿም ታላቅ ነበሩና ታላቅ የሆኑ ዘንድ ጥበብን አፍልቁ፣ የመፍትሄው አካል ሁኑ። በተለያዩ ምክንያት ባያድንም ይህን ማድረግ የማትችሉ ቢያንስ እንቅፋት አትሆኑ። በመጨረሻም ከትምህርት ተቋም ትምህርት ወደ ህይወት ትምህርት ቤት የተደላደለ ሽግግርና ሁለንተናዊ ስኬት እንዲገጥማችሁ ከልብ እመኛለሁ። እጅግ አመሰግናለሁ። ተማሪዎች በሰባት የትምህርት የአካዳሚ ክፍሎች ውስጥ በማስገባት ቀሪ ትምህርታቸው እንዲከታተሉ በማድረግ የመጀመሪያ ዲግሪ የሚያበቃቸውን ትምህርት እንዲያጠናቅቁም ተደርጓል ተብሏል። በሶስት የትግራይ ክልል ዩኒቨርሲቲዎች ትምህርታቸውን ሲከታተሉ የነበሩና በሰሜኑ የሀገራችን ክፍል ተከስቶ በነበረው የጸጥታ ችግር ምክንያት በጊዜያዊነት በባህር ዳር ዩኒቨርሲቲ በሰባት የተለያዩ አካዳሚ ክፍሎች ማለትም በባህር ዳር ቴክኖሎጂ ኢንስቲትዩት፣ በኢትዮጵያ ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት፣ በቢዝነስ እና ኢኮኖሚክስ ኮሌጅ፣ በማህበራዊ ሳይንስ ፋክልቲ፣ በሳይንስ ኮሌጅ፣ በግብርናና አካባቢ ሳይንስ እንዲሁም በሕክምናና ጤና ሳይንስ ኮሌጅ ቀሪ ኮርሶች ሲማሩ የቆዩ 417 ተማሪዎች ለመጀመሪያ ዲግሪ የሚያበቃቸውን ትምህርት በብቃት አጠናቀዋል። ትምህርታቸውን ያጠናቀቁ ተማሪዎች በበኩላቸው መንግስት በችግር ውስጥ ስንወድቅ ተከታትሎ ከጦርነት ቀጠና በማውጣትና ትምህርታችንን እንድናጠናቅቅ ስላደረገን እናመሰግናለን ብለዋል። የባህር ዳር ዩኒቨርሲቲ በሚችለው አቅሙ ሁሉ ቀሪ ትምህርታችን እንድናጠናቅቅ ስላደረገልንም ደስ ብሎናል፣ ምስጋናም እናቀርባለን ሲሉ ነው የገለጹትም። እኔ ምናፍቀኝ የነበረ ትምህርት የምጨርስበት ጊዜ ነበር። ምናፍቀኝ የነበረ አምና ኮሮና ነበረ፣ ከዛ አልፎ ደግሞ ጦርነት ነበር። ከዛ ደግሞ ብዙ ቻሌንጆች ነበሩ፣ በጣም አስቸጋሪ ሁኔታ ነበረ። ከዛ አልፈን እዚህ መድረሳችን ደስ ብሎናል። በቀይ መስቀል አማካኝነትና በኢትዮጵያ መንግስት አማካኝነት እንደ ወጣን ነው። አንድም ከቁጥራችን ሳንጎል መምጣታችን ያንም ተመስገን የሚያሰኝ ነው። ግን እኛ ከዚህ ደረጃ ስንደርስ በብዙ ችግሮች አስተማሪ ነው። ችግር አስተምሮን መታለፍ እንደሚቻል ጽናትን ተምረናል ማለት ነው። ከኛ ሌሎች እንዲማሩ እንፈልጋለን። በቃ ሌላ አማራጭ የለኝም፣ በእግሬ ለመውጣት ወሰንኩኝ። በሰቆጣ አድርጌ በእግሬ የወጣኝ ለአንድ ቀን ሙሉ አንድ ቀን በእግሬ ተጓዝኩኝ እና ባህር ዳር ዩኒቨርሲቲ ተቀብሎ ለሶስት ወር አስተምሮ ያው ለፍጻሜ ያብቅቶናል። እንደ ወጣትነታችን ኢትዮጵያ ሰላም እንድትሆን የሚፈለግብንን እንወጣለን ሲሉም ገልጸዋል። በጣም የሚያሳዝነኝ እና የሚገርመኝ ነገር እኔ ሰላም የማይናፍቃቸው ሰዎች አሉ፣ በሰው ህይወት በሰው ሀዘን የሚደሰቱ ማለት ነው። ይህ ምንም የማያሳስበን የማያስጨንቃቸው ሰዎች አሉ።
እንደኔ ግን አገራችን ሰላም ሆና እኔ ደስ ይለኛል። የትም ቦታ ሆኜ በየትኛውም በማንኛውም ቦታ ገብቼ ምናልባት የወደፊት ዕጣ ፈንታዬ ምን እንደሚሆን ባላቅም ግን ሀገሬ ሰላም እንድትሆን እጥራለሁ። በበኩሌ ይናፍቀኛል። እኔ ለሀገሩ ሰላም የሚናፍቅ ሰው ይሆን ነገር ኖሮኝ እኔን ቢከተልኝ ደስ ይለኛል። እውነት ብዬ ምክንያቱም እኔ ምናፍቀው ሀገሬ ሰላም እንድትሆን። ዋናው ነገር ሰላም የሚለው ነገር በጣም ትልቅ መሰመር ያለበት ሀሳብ ነው። ሰላም ከጠፍቶ ነው ይህን ሁላ የምናየው። በጣም የሰው ልጅ ዲግኒቱ ሲወርድ በጣም ከባድ ነው። ስለዚህ እንደ ሰውኛ ማሰብ መቻል አለብን። ሰላምን ሁላችንም ከሻትናት ከፈለግናት የርግጠኝነት ከሰራንባት እናገኛታለን። ሰላምን ካልፈለግናት ግን ራሳችን ነው የምንፈልገው ማለት ነው። ባህር ዳር ዩኒቨርሲቲ በትምህርት ሚኒስቴር የተመደቡለትን 877 ተማሪዎችን በ19 የትምህርት ክፍሎች ቀሪ ትምህርታቸውን እንዲከታተሉ ያደረገ ሲሆን ለመጀመሪያ ዲግሪ መርሃ ግብር ለማጠናቀቅ ቀሪ አንድ ኮርስ የቀራቸውን 253 ወንዶችና 164 ሴቶች በድምሩ 417 ተማሪዎችን አስተምሮ እንዲያጠናቅቁ አድርጓል።